በልብ ተስፋ ያስጠለ ብስራት ያዘለ ቀናለ አልሐምዱሊላህ። ያወቅ ጊዜ ዱዓ ይጣፍጣል፣ ሰደቃ ይጣፍጣል፣ ጾም ይጣፍጣል፣ ዒባዳዎቹ ይጣፍጣል። ማንን ያወቅን ቀን? አላህን ያወቅን ቀን። አላህን ያወቅን ቀን ዒባዳዎች ሁሉ ይጣፍጣል። ዛሬ አላህን ስለረሳን ከኔ ጭምር ዘካ ከበደን፣ ጾም ከበደን፣ ሐጅ ከበደን እና ትንሽ ባወቅነው ነገር ላይ ስለ አላህ ስንናገር ነገሮች ሁሉ ይቀላሉ። ምን ይባላል? በሌላ ቋንቋ ተውሂድ ይባላል። ወይንም ደግሞ እንደው መሰረታዊ አንቢያ ሙርሰል የመጣበት አጀንዳ ማለት ነው። አላህም እናውቅ አላህ ያርገን። አላህ ስብሓነሁ ወተዓላ በመጀመሪያ ደረጃ ላ ሰማ ወላ ቢሓር ወላ አርድ ወላ ጀመራት አንድ ነገር ሳይኖር ካነ አላህ ወለም የኩን መዐሁ ሸይ፣ አላህ ብቻውን ነበር፣ ከሱ ጋር ምንም ነገር አልነበረም። ከዚያ በኋላ ነው ሁሉም የምታየው መክሉቅ ነው። ሰማይ መክሉቅ ነው፣ ምድር መክሉቅ ነው፣ ኮከብ መክሉቅ ነው፣ መብረቅ መክሉቅ ነው፣ እንስሳ መክሉቅ ነው፣ በኒ አደም መክሉቅ ነው፣ ወርቅ መክሉቅ ነው፣ አልማዝ መክሉቅ ነው። አጠቃላይ ከአላህ ውጭ ያለ ነገር ሁላ መክሉቅ ነው። መክሉቅ የሆነ ነገር እንዴት ከኻሊቅ ጋር ያስረሳናል? የተፈጠረ ነገር እንዴት ፈጣሪን ያስረሳል የሚለው ጉዳይ ላይ በለዘብት አእምሮ ተረጋግተን ስናየው ከአላህ ጋር ያለን ግንኙነት ጠንካራ ይሆናል። ማን ሁ አላህ? ማን ነው አላህ? አላህ ማለት እኔን አንተን የኸለቀ ሞት የማይነካው ሀያል የሆነ ጌታ ነው። ብቻውን ነበር፣ ከዚያ በኋላ ተኸለቀ ነገሮች። መጨረሻም ላይ ሁሉም ይጠፋና ብቻውን የሚቀር አላህ ብቻ ነው። እነዚህ ነጥቦችን በደንብ አድርገን ያወቅን ቀን ዒባዳ ሁሉ ይገራልናል። በመጨረሻ ዓለም ላይ ታሪኩ ረጅም ነው፣ ሁሉም ይጠፋል። በመጀመሪያ አጠፋፍ ላይ በምድር ላይ ያለው ሁላ ይጠፋል። በሶስት አይነት አነጋገር ነው አላህ የተናገረው የመጥፋት። አንደኛው ሁላችሁም ታውቁታላችሁ፣ ኩሉ መን ዓለይሃ ፋን፣ በምድር ላይ ያለው ሁሉ ይጠፋል ነው። ዓለይሃ ነው የተባለው። ሁለተኛው ነፍስ ያለውን ነጠለና ኩሉ ነፍሲን ዛይቀቱል መውት፣ ሁሉም ነፍስ ያለው ሞትን ይቀምሳል። ሞት ያለው ህይወት ያለው ሞትን ይቀምሳል ሲባል ህይወት የሌለውም ነገር የሚቆይ እንዳይመስለን፣ ኩሉ መን ዓለይሃ ፋን፣ በምድር ላይ ያለው ሁሉ ይጠፋል ሲል ምድር እኔ እቀራለሁ ሊያስብላት ይችላል። አለይሃን የተባለው በእሷ ላይ ያለ ሁሉ ይጠፋል የተባለው በሶስተኛው ቃል ኩሉ ሸይን ቅሩት እንጂ ሃሊኩን ኢላ፣ ሁሉም ነገር ይጠፋል እንዳይመስለን። በዚህ በነጥብ ላይ ከተግባባን ለዚህ ነው አላህን ዱዓ ስናደርግ ሁወል አወሉ ምን ዝም አላችሁ? ታዲያ መጀመሪያ መጨረሻ በአላህ ነው። ወል አወሉ ለአክር አላህ ነው። በቃ አላህን እንዲህ መሆኑን ውስጥህ ልብ ላይ ካስቀመጥክ ወላ
ወላሂ ጂሃድ ይቀልሃል፣ ወላሂ ሰደቃ ይቀልናል፣ ሰላት ይቀልናል፣ ዘካ ይቀልናል፣ ሐጅ ይቀልናል፣ ኸይር ነገር ይቀልናል። ምክንያቱም ቀሪው አላህ ብቻ ነው ብለን ውስጣችን ያስቀምጥ ነው። አላህን ውስጣቸው የሚያስቀምጡ ባሮች አላህ ያድርገን። ፈረንጆች አዩና ተመራመሩ፣ ወጡ፣ ላይ ሄዱ፣ ገቡ፣ ምን አሉ፣ ባህሩ ሰጠሙ፣ የብስ ላይ ተመራመሩ። አንድ ኢነርጂ አለ አሉ፣ ኢነርጂ አለ አሉ፣ የሆነ ፓወር አለ አሉ። የደረሱበት ነገር ዋት ኢዝ ዘ ሚኒንግ ኦፍ ኢነርጂ ስትላቸው፣ ኢነርጂ ኢዝ ናይዘር ክሬትድ ኖር ዲስትሮይድ፣ አይፈጠርምም አይጠፋምም። የማይጠፋ የማይፈጠር ኃይል አለ። ምን ነው ላኢላሀ ኢለላህ አይሉም እንዴ? አልሐዩ አልቀዩም አላህ ነው፣ አላህ ነው። አላህን የያዝን ጊዜ የማይጠፋ የማይፈጠር ሀያል የሆነ ጌታ አላህ ብቻ ነው። ሐቂቀተን ልብህ ስር ይሄን ማህተብ መተህ ከኖርክ ወላሂ የፈለገ ነገር ቢመጣ አትረበሽም። የፈለገ ነገር ቢመጣ ከአላህ ጋር ያለህ ግንኙነት ጠንካራ ይሆናል። ስለዚህ አላህን ስብሓነሁ ወተዓላ በደንብ የሚይዙ ባሪያዎች አላህ ያድርገን። አልሐምዱሊላህ አልኻሊቅ አልባሪ አልሙሰዊር አልዓዚዝ አልሐኪም። የሚገርማችሁ አላህ ስብሓነሁ ወተዓላ ስሙም ጸባዩም አንድ ነው። የሰው ልጅ ስምና ጸባዩ አይገናኝም። አሸናፊ ብሎ ስም ያወጣል፣ አንድ ሰው ያሸንፈዋል። ሀብታሙ ተብሎ ስም ይወጣለታል፣ ሲለምን ታየዋለህ። አላህ አዚዝ ነው፣ አዎ አዚዝ ነው። ገንይ ነው፣ አዎ ገንይ ነው። ስሙም ጸባዩም የተገናኘ ጌታ አላህ ብቻ ነው። የሰው ልጅ ናቂስ ነው። ስለዚህ በዚህ ነጥብ ላይ ሁላችንም ወላሂ ከአላህ ጋር ያለን ግንኙነት ጠንካራ አድርገን መያዝ አለብን። የሚገርመው ትላልቅ ሲፋዎች፣ ጸባዮች የራሱን ጸባይ ነው አላህ ያደረገው። አልሐቅ የአላህ ስም ነው። ሐቅ ከሐቅ ጋር ስትታገል ትሸነፋለህ እንጂ አታሸንፍ። አንተ ብቻ ሐቅ መሆን አረጋግጥ እንጂ ቀጥ ብለህ ቁም። ሰዎች አዩና ሐቅ ምንም ብትቀጥን አትበጠስም ይላሉ። እንዴ የአላህ ስም ነዋ። ሐቅ የአላህ እኮ ሐቅ ሐቅ እውነት ላይ ያለው አላህ ብቻ። አንተ በእውነት ላይ ሆነ ከታገልክ ወላሂ ጋሊብ ነህ፣ ጋሊብ አሸናፊ ነህ። ስለዚህ ነገሮችን ሁላ አላህ ስብሓነሁ ወተዓላ ከራሱ ጋር ያያያዘውን ነገር መያዝ ነው። አልኻሊቁ አልባሪ አልሙሰዊር አልዓዚዝ አልሐኪም አልመሊኩ አልቁዱስ አሰላም አልሙእሚን አልሙሃይሚን አልዓዚዝ አልጀባር አልሙተከብር አልሐሊም። ይሄው ላይ አላህ ሲፋዎች ናቸው። ቻይ ነው መቻሉ፣ እንደውም ምን አይነት ቻይ ነው። ሐሊሙ ከአንሳ ውጁድ እስከሚባል ድረስ በጣም መታገስህ የለም እንዴ ያስብላል። የመታገሱ ብዛት እኮ ነው። ዝም ሚልና አለው ብሎ አላህ ይመጣል። ሰዎች በቃ ልክ የለም ብለው ሲያስቡ ይመጣል አላህ። ያን ያህል ጥግ የደረሰ ታጋሽ የሆነ ጌታ አላህ ነው። ረቡ ሰማዋት ሰብዕ ወልአርድ ወመን ፊህን ወረቡ ልዓርሽ ልዓዚም ዓሊሙ ልገይብ። በልብ ተስፋ እስካለ ብስራት ያዘለ ቀናለ አንሐ